1000 نقاديوچ يمساتفوبت نغرغن مليونوچ يميغوبيوت تالالاق 17 غوبايوچن يمنكافلبت يمنزمربت اغزابيرن يمنامسغنبت ان بي جي ايثيوبيا ازي غبتاوال يغبوت كن كالكول نصا بونو متوتوتشاچو بن سنق اماكاينيت تكفتوال انچس انتس ان انت استادا نغاديوچ امراچوچ اكفافايوچ اهونم يالن قري بوتا اجيج بتام ماريامن مالت كالبي لماللاچو ماريامن በጣም ትንሽ ነውና ሁላችሁ መታችሁ እዚ እንድትመዘገቡ ስንል እንደትላንትናው ዛሬ ምናሳስባችኋለን ይህ ዝግጅት ገና ተዋህዶ ኤክስፖ ነውና የተዋህዶ ገና ኤክስፖ እንደመሆኑ መጠን ኦርቶዶክሳውያን ነጋዴዎች በዚህ መጠን ራሳቸውን ወደኋላ ገሸሽ ማድረጋቸው በጣም አሳዝኖኛል እንግዲህ የመጨረሻው መልእክቴ እንግዲህ ሁላችንም سنናፍቀው የነበረ የጃንደረባው አላፋት ዝማሬ በዚህ በጃል ሜዳ እንደሚደረግ መምህራችን እንቋችን የምንወደው የምናከብረው መምህር ዲያቆን ሄኖካይሌ ትላንትና በስቲያ ላይ የሰጡት መግለጫ ላይ አንዱ የአላፋት ዝማሬ ከመደረግባቸው መድረኮችና ቦታዎች አንዱ ይሄ ነውና የኢትዮጵያ ኦርቶዶክስ ተዋህዶ ብዙ ነገር መስራት ስችል ያልሰራችሁ ስራ አለ በመቀጠል ግን ብዙዎች ሚዲያዎች ሳይመጡ በዚህ ልክ ቆራጥ ሚዲያ ሆኖ ዛሬ ንቁ ሚዲያ እዚ ተገኝቶ ያለምንም ክፍያ ሰዎች ለሚናገሩት ቃላቶች ያንዳንዱን ሂሳብ የሚጠይቁበት በዚህ ጊዜ ላይ እዚ ተገኝቶ ያንበሳውን ድርሻ ተወጥቶ ንቁ ሚዲያን እጅግ በጣም አድርጌ ማመስገን ፈልጋለሁ በዚህ በተዋህዶ ኤክስፖ ላይ ከ300 በላይ የሚሆኑ የሥራ አጥ ወጣቶች ይታሰባሉ በስማብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ሰላም ጤና ይስጥልን በመላው ዓለም የምትገኙ ውድ የንቁ ሚዲያ ተመልካቾቻችን በእያላችሁበት የእግዚአብሔር ሰላም ይብዛላችሁ እንግዲህ በዛሬው ዕለት በጃን ሜዳ የገና ተዋህዶ ኤክስፖ የተዘጋጀው መርሃ ግብር ወደ እናንተ ልናደርስ በዚህ ቦታ ተገኝተናል እንግዲህ ከጀርባዬ እንደምትመለከቱት ፕሮግራሙ ከተገረገረበት ቀን ጀምሮ ምዝገባ በማድረግ በዚሁ ቦታ ገበያቸውን ዘርግተው በዚሁ ተገኝተዋል ሌላኛው ደግሞ የነብሳችን ምግብ የሆነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አገልጋዮች አባቶቻችን ሰባኪያን ወንጌል ዘማሪያን ደግሞ መጥተው የሚያስተምሩበት መድረክ ደግሞ ይህን ይመስላል ከዚህ በተጨማሪ እንግዲህ የተለያዩ ምርቶች በዚህ ቦታ ተገኝተዋል ማለት ነው ይህንን ምርት ይዘው የመጡ ኦርቶዶክሳውያንን ከዚህ እምነት ውጪ ያሉ ሰዎችም ይህንን መርሃ ግብር ይታደማሉ ማለት ነው እንግዲህ ወደ ነርሱ ሄደን ይዘው የመጡት ምርት እናስተዋውቃለን ወደ ነርሱ ይሄድን ቃለ መጠይቅ እናደርግላቸዋለን ያንን ከነሱ የሚናገሩት ነገር እንድትሰሙ ይያልን መልእክታችን እናስተላልፋለን ከጉብኝቱ በኋላ ተመልሰን የምንገናኝ ይሆናል ማለት ነው አብራችሁን ቆዩ እሺ ስሜ ቴድሮስ አብርሃም ወይም ቴዶ ዘሩፋኤል በሚዲያ መጠሪያ ስሜ በቅድሚያ ለዚህ ድል ስለጋበዛችሁኝ እናንተን አመሰግናለሁ ንቁ ሚዲያ እጅግ በጣም እንደ ስሙ ንቁ የሆነ ሚዲያ መሆኑን በዚህ ተዋህዶ ገና ኤክስፖና ባዛር ላይ ያየንበት አጋጣሚ አለ ከጋዜጣዊ መግለጫ ጀምሮ የተለያዩ የሚዲያ ሽፋኖችን በመስጠት ከዚህ ኤክስፖና ባዛር ጋር እንግዲህ የብዙዎችን ቁጭቱ አድርጎ ተቀላቅሏል በርካታ ሚዲያዎች ይሄን ሐሳብ ያስተጋቡት አይደለም ለኛ ኦርቶዶክሳውያን መገለጫ ሊሆን የሚገባው ነገር ነበር ነገር ግን ያው በአንድ ጊዜ አላማውን ሳይረዱ የተመለከተ ነው ንቁ ሚዲያ ግን በዚህ ደረጃ አላማውን ተረድቶ ያንዳንዱን ቅጽበት የሚዲያ ሽፋን መስጠቱ እጅግ በጣም አስደሳች ነው ለናመሰግን ወዳለው ነው በግሌ ሲቀጥል እንግዲህ ተዋህዶ ኤክስፖ ባዛር እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ ሲዘጋጅ
እንግዲህ ለባላቶቻችንም ለዚህ በአለም ለመጀመሪያ ጊዜ ነው አዘጋጆቹ እና ማርኮናል ኢቨንት ኦርጋናይዘር ጳግሚናስ ጎብኚ ድርጅት የማህበራት ህብረት በጣም አስበውበትና ለፍተውበት የተዘጋጀ መርሃ ግብር ነው። እኛም እንደ ማህበራዊ ሚዲያ አስተጋቢነታችን እንግዲህ አላማው ደስ ብሎን የተቀላቀለ ነው። ደስ የሚል ኤክስፖና ባዛር ነው የተለፋበት። ብዙ ጣውረዶች የታዩበት ኤክስፖና ባዛር ነው። እንግዲህ ዛሬ ታሳሳ 11 ሲጀመር እጅግ በጣም በልዩ ሁኔታ እንግዲህ በርካታ ድንኳኖች ተጥለው ነጋዴዎች እየተጠበቁ ያለበት ሁኔታ ነው ያለው። ዛሬ መክፈቻ ፕሮግራሙ ነው። እንግዲህ በሀገራችን ልምድ ባዛርና ኤክስፖዎች በአንድ ጊዜ አይሞቁም። እንግዲህ በ ስቶዋ ላይ እንግዲህ ሲገቡ ሲስተካከሉ ምናያቸው ነጋዴዎች ናቸው። የተለያዩ ድንኳኖች ላይ እየገቡ እየመጡ ያለበት ሁኔታ ነው ያለው። ዝግጅቱ በአዘጋጆቹ በኩል በቂ ትኩረት የተሰጠውና እጅግ በጣም ማራኪ ይበል የሚያሰኝ እንደ መጀመሪያ ብዙ ልምዶች የሚወሰዱበት ነውና አጠቃላይ ፕሮግራም ዝግጅቱ ይህንን ይመስላል። እንግዲህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በታሪኳ በቀደምት አባቶቻችን እናቶቻችን በትውፊት ሲወርድ ሲዋረድ ከመጡ አኩሪ ልምዶቻችንና ባህሎቻችን መካከል አንደኛው የኛ ቤት አቃፊ ናት። የኛ ቤት ማንንም አትገፋም። በምንም አይነት ሁኔታ ከሁሉ ጋር በሰላም መኖርን የምትሰብክ አማናዊ የሆነች ቤታችን ናትና እንግዲህ በዚህ ኤክስፖና ባዛር ላይ በጣም ደስ በሚያሰኝ መልኩ የሌሎችን ቤተ እምነት ሰዎች ለንግዱ ተጠርተዋል፣ ለመሳተፍም ተጠርተዋል። ነገር ግን ሰርክሉና ክበቡ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስተምህሮ ባልሆነ መንገድ እስከዛሬ የምናልፍባቸው የተለያዩ ነገሮች ነበሩ። ያ ምንድነው? እየተዘፈነ እየተጨፈረ እየተሰከረ ነው ብዙ ጊዜ እንደዚህ አይነት ነገሮች በዓላቶች የሚከበሩት። በጌታችን መወለድ ሰው እንዴት ሆኖ ሊሰክር ይችላል? እንዴት ሆኖ ዘፋይ ሊሆን ይችላል? ጨፋሪ ሊሆን ይችላል? ስለዚህ ይሄ ነገር በሙሉ ቀርቶ ይሄ ስድባችን ተወግዶ በተለያዩ መንፈሳዊ ነገሮች የታጠነና የታወደ ልዩ ኤክስፖና ባዛር ነው። ይሄንን አክብሮ የተገኘ ማንኛውም አካል እዚህ ተገኝቶ ይሄን ማሳለፍ ይችላል። ለምሳሌ እነ ቢጂአይ ኢትዮጵያ እዚህ ገብተዋል። የገቡት ግን ከአልኮል ነጻ በሆኑ መጠጦቻቸው በነ ስንቅ አማካኝነት ነው። ስለዚህ በእንደዚህ አይነት መንገድ ተከባብረን በሌሎች ቤተ እምነቶችም የምንዋጅበት እነሱም ከኛ ጋር የሚፋቀሩበት ልዩ አጋጣሚ ነው። ትላንት እንደውም እንደ አጋጣሚ ዝግጅት ሲደረግ እዚህ ግቢ የራሳቸውን አምልኮ እያደረጉ ሲዘጋጁ ያየንበት ሁኔታ አለ። ይሄ የኦርቶዶክስ ተዋህዶ ቤተክርስቲያን ባህሪዋ ነው። ማንንም ሳትገፋ በአቃፊነት የምታልፍበትና የምትጓዝበት ሂደት ነው። እጅግ በጣም ልዩ ነገር ነው ይሄኛውም ማለት ነው። ገና ተዋህዶ ኤክስፖ እስከዛሬ አገራችን ላይ ከነበሩ ከምናያቸው ኤክስፖና ባዛሮች ለየት የሚያደርገው አንዱ ነገር ይሄ ነው። ቅድም ካልኳቸው በጣም ጥሩ ሃይማኖታዊ ጉዳዮቹ ጎን ለጎን ህጻናት ልጆቻችን እንግዲህ በሌጋሲ ከአባቶቻቸው ከአያቶቻቸው የሚማሯት ሃይማኖት ናት ኦርቶዶክስ ተዋህዶ። ስነ ምግባርንም እንደዚሁ ከሃይማኖት ይማራሉ። ስለዚህ ህጻናት እዚህ ግቢ ውስጥ ከወላጆቻቸው ጋር መዞር አይጠበቅባቸውም። እንዳስፈላጊነቱ የሚገዙት እቃ ካለ ሊዟዟሩ ይችላሉ። በተረፈ ግን ወላጆች በነጻነት እንዲገዙ እንዲገበዩ ደግሞ ህጻናት ልጆቻቸውን ማቆያ ልዩ ስፍራ ተዘጋጅቷል። ይሄም እንግዲህ ህጻናት በሚወዷቸው ከለሮች ፍላጎች ተሰቅለዋል። የተለያዩ አስተማሪዎች የግዕዝ ቁጥሮች፣ ሃይማኖታዊና እንደዚሁም ሀገራዊ የሆኑ ቅርሶች በየቦታው በፍላግ መልክ ተንጠልጥለውላቸዋል። ይህን እያዩ በሚያዩት ነገር ጭምር እየተማሩ የሚዘሉባቸው የሚጫወቱባቸው ህዋታ ህዋታ ድንግል ማርያም ደስ ማለቷ እያሉ መንፈሳዊን ቃል በዝማሬ መልክ እየተጫወቱ የሚያሳልፉበት እንዲሁም ደግሞ ቁጭ ብለው ደግሞ አረፍ ብለው ድንኳን ተዘጋጅቶላቸው የተለያዩ ስዕላዊ እንደዚሁም ደግሞ ታሪኮችን የሚማሩበት ቦታ ተዘጋጅቶላቸዋል። ይህ ስፍራ እንግዲህ በሰንበት ትምህርት ቤቶች አንድነት ህብረት የሚመራ ነው። የሰንበት ትምህርት ቤቶች አንድነት እንግዲህ በሰንበት ትምህርት ቤት ሂደት ውስጥ ሰንበት ትምህርት ቤቶች ከሚታወቁበት ነገር አንደኛው ህጻናትን በአግባቡ በማስተማር ነውና ይህ ኃላፊነት ለሰንበት ትምህርት ቤቶች አንድነት ተሰጥቷል። ስለዚህ በዛ በተመደቡ ወንድም እህቶች አማካኝነት ህጻናት እግዚአብሔር በፈቀደላቸው ልክ የሚቆዩበት ስፍራ ተዘጋጅቷል። እንደ መጨረሻ ይህ ገና ተዋህዶ ኤክስፖ ቅድም እንዳልኩትኝ በጣም በርካታ አኩሪ ነገሮች ያሉት በብዙ መንገድ ደስ የሚል ሀሴት የተጠናወተውና በጣም የምንደሰትበት ኤክስፖና ባዛር እንደሚሆን ተስፋ አደርጋለሁ። አዘጋጆቹ በልዩ ሁኔታ ተዘጋጅተውበታል። ለፍተው ጥረው ግረው በቂ የሆነ የመኪና ማቆሚያ፣ በጣም አስደሳች የሆነ የጥበቃ አገልግሎት፣ ከዚህ አልፎ ደግሞ በእያንዳንዱ ቀን እንግዲህ የእኛ ኮንሰርታችን ዝማሪዎቻችን የእኛ ኮንሰርታችን
سبكات نو كيتين يوم ينقد برنامج متناقك بحالا ويم دمو بسرك مره هقبر سو بزا بميل بتعقد عمي ميكاهدو بتأم بركاتا من مهران يالو بيت نم مهراتين دياقون هينو كايلي نم جابي حدس دكتور تيودروس بلتا نم مهر يوبي منو يمسح سلطن كذا ماريانم انغا فوا زم ماريت فانتش ليلو تشمن دزيو بالو بيت ييان دان دوكان يماتانا يسرك مره هقبر كايدال بها سباتم قديزي جيبيوست جيك بتأم باس دساتوني تاي زجاجي ميجنيو يزيان درباو تولد آلافات زماري زيكي بيمينوري هونال سلازي بتعم ليو ليو أغات عميو چينو روطال إهنن أغات عمي بتعم أكري بوهونا من قدقمو ما تتاكمو هونا چوال نقاديوش أهونن بكي بوتاوش عالو سلازي يمتاچو بالوت بوتاوش نقاديوش عند التساتفو عند بيتا كريستيان لجنتي ترين أستلال فالو ترين بيتا كريستيانو يازغاجو چو بچار لهم إهنن يتاريخ أغات عمي تتاكمو بتلالو جناتو أهدو إكسبو يلم لملن عند بلو جمرال كتاي دا مونغري تنسا إكسبو بلو عند ميكاتل تاسفوالي بزيو أغات عمي نقاديوش ساعت كارو يمتساتفو بتن ديهون تايق عالو زير استلي عند عملاك والدي بالالو بمهابراو ميديا كيرود ويم اوناتون تناغر بك نفوس باللو يتيك توك سماتشن نو متاكون مالت انجدي ك زيزيجي جيت متاسب يمجم مراوك انانسطو يهنن زيجي جيت اندن ناستقابا يتمرتن بتيك توك ويمن سراو التاتوش بتاچالن متن سوو قنزابيون دينورو يتاچالن نياهل سنتر كرمنال بچالنو متن በሚገባንም በቻልነው መጠን ሰው ግንዛቤ እንዲኖረው የቻልነውን ያህል ጥረናል አዘጋጆቹ እኛ ውስጥ ማጋባት የሚገባቸውን ነገር አጋብተውብን እኛም እንደራሳችን አድርገን ይህንን ዝግጅት ለማህበረሰቡ ለማስተላለፍ ስንጠር ቆይተናል እግዚአብሔር ይመስገን እጅግ በጣም ደስ በሚል ሁኔታ ዛሬ ላይ ደርሰናል ዛሬ ደግሞ ከሰዓት አባቶቻችን በጸሎት ይከፍቱልናል ብለን እናስባለን ነጋዴዎች ቦታ ቦታቸውን ያያዙ ይገኛሉ እንደምታስተውሉት ይሄ ከጀርባዬ ከዛሬ ጀምሮ እስከ መጨረሻው እስከ 27 ድረስ የመዝሙራት እና የጉባኤ ዝግጅት የሚካሄድበት ቦታ ነው እንዲህ ባማረ ሁኔታ እየተዘጋጀ ይገኛል እኛም ደግሞ እንዳልኩ ከመጀመሪያው ቀን ጀምሮ ስናስተላልፎ የነበረው ነገር መሬት ወርዶ በተግባር ደግሞ የጠራነውን ህዝብ እንደ ጠሪ ለመቀበል ዝግጅታችንን አጠናቀን እንገኛለን ማለት ነው ሰውን ሊስቡ የሚችሉ ነገሮች በአብዛኛው የልጆች ጉዳይ ብዙ ጊዜ ያሳስባል ልጆቻችን የተለየ ቦታ ተዘጋጅቶላቸዋል ክርስቲያናዊ በሆኑ ጨዋታዎች እንዲሁም ደግሞ ዓለማዊ የሚሆኑ ጨዋታዎች እንዳይሰለቹ ልጅነታቸውን በማከለ መልኩ እነሱን በሚመጥን መልኩ የተዘጋጀላቸው ስፍራ ይኖራል ከሌሎች ዓለማዊ ባዛሮች በሚለየው መልኩ ደግሞ ቀድም እንዳልኳችሁ እንዲህ በተለየ መልኩ ስቴጁ እየተዘጋጀ ይገኛል በየእለቱ ዝማሪዎች በየእለቱ ትምርቶች ይኖሩናል ሌላው ለየት የሚያደርገው ቤተክርስቲያናችን የጸሎት ሰዓታቶች አሏትና እነዛ የጸሎት ሰዓታቶች እዚህ ስካል ግቢ ውስጥ ስካልንባስ ሰዓት ድረስ በየሰዓታቱ ጸሎቶቹ ለሁለትም ለሶስትም ደቂቃ ይታሰባሉ በጣም ለየት የሚያደርገው ነገር ይሄ ነው አብዛኛው ሰው ሰባት የጸሎት ግዚያቶች እንዳሉን እንኳን ላያቅ ይችላልና ነጋዴው በንግዱ ንግዱን የነገደ ሸማቹም እየሸመተ በተግባር ደግሞ ወንጌልን እንዲማር ይደረጋል ማለት ነው። ትልቁ ነገር ወንጌል ከመሰበክ በበለጠ በተግባር መኖሩ ነውና በተግባር ደግሞ እንዲሰበክ ይሆናል ማለት ነው። በዚህ ግቢ ውስጥ እግዚአብሔር አምላክ ባዘጋጆቹ ውስጥ አእምሯቸው ውስጥ እነዚህ ነገሮች ከቶ ወደ ምድር አውርደውት የተዘጉ በሮችን አስከፍተው ዛሬ ላይ እንዲህ ስላደረሰን በእውነት ይህንንም እንድናይ ስላደረገን እኛ እንደ ፈርቀዳጆንን ነገ ደግሞ ለልጆቻችን የተሻለችዋን ቤተክርስቲያን ለማስረከብ መንገዱ ላይ እግራችንን እንድንራመድበት ስለፈቀደ ያው ምስጋና ሁሉ ለሱ ነው የሚሆነው እግዚአብሔርን እናመሰግነዋለን ማለት ነው። ከዛ ውጪ ደግሞ በተለየ መልኩ ታውቁታላችሁ አገራችን ላይ ያለው የገበያ መስተጋብር እጅግ ዛሬ ጣራ የነካበት ሁኔታ ነው ያለውና ይህንንም ቀለል ለማድረግ የቁም ከብቶች የሚገበዩበት ነጋዴዎችም ደግሞ የተለየ ቦታ ተዘጋጅቶላቸዋል የቁም ከብቶች ስላቹ በሬው ፍየሉ በጉ እንዲሁም ደግሞ ወረደስንል ደግሞ ዶሮ
እንቁላል ቀቤው እነዚህ እነዚህ ቀናቶቹ ሲደርሱ የበዓሉ መዳረሻዎች ላይ የተለየ ቦታ ተዘጋጅቶላቸው የገበያውን ሁኔታ ቀዝቀዝ ለማድረግ በርካሽ ሊሸጡ የሚችልበት ሁኔታም ተዘጋጅቶልናል። ይህም አንድ ለየት የሚያደርገው ባዛሩ ለየት የሚያደርገው ሰዎችም ትኩረት አድርገውበት ወደ ግቢያችን የሚሰባቸው ጉዳይ ይሆናል ማለት ነው። በመጨረሻ እኔ ማስተላለፍ የምፈልገው በጣም ኦርቶዶክሳዊ በሆኑ ምክንያቱም ይሄ ዝግጅት ገና ተዋህዶ ኤክስፖ ነውና የተዋህዶ ገና ኤክስፖ እንደመሆኑ መጠን ኦርቶዶክሳውያን ነጋዴዎች በዚህ መጠን ራሳቸውን ወደ ኋላ ገሸሽ ማድረጋቸው በጣም አሳዝኖኛል። እንደ አንድ ነጋሪት ጎሳሚ እንደነበረ ሰው የነሱን ወደ ኋላ ማለት እጅግ በጣም ውስጤን ከንክኖታል አሞኛልም እንደ አንድ ክርስቲያን። ምክንያቱም ይህ ነገር በኢኮኖሚ እጅ ለእጅ ተያይዘን በበዓላቶቻችን ሌሎች ራሳቸውን ከፍ ሲያደርጉበት ኪሳቸውን ሲያደልውበት የነበረውን ነገር ወደ ራሳችን አምጥተን መሬት አውርደን ኑ እጅ ለእጅ ተያይዘን እንደግ ለነገ አስራት በኩራታችን የተሻለች ምንሰጣት ቤተክርስቲያን ከኛ በዚህ በንግዱ ዓለም ላይ ጠንክረን ስንቆም አስራት በኩራታችን እየጨመረ ይሄዳል። ስለዚህ ቤተክርስቲያን ከችግሯ እየተላቀቀች ትሄዳለች ማለት ነውና ኑ እጅ ለእጅ ተያይዘን እንደግ ብለን ጥሪ በመናደርግላቸው ሰዓት ከነሱ በተሻለ በሌሎች ሃይማኖቶች ያሉ ሰዎች ናቸው ተሯሩጠው ወደኛ ጋር የመጡት ተዋህዶ ኤክስፖ የሚለው ነገር ሳይገደባቸውና የኛ የሆኑ ሰዎች እጅ ለእጅ ተያይዘን እንደግ ብለን ጥሪ ስናቀርብላቸው በዚህ መጠን ወደ ኋላ ማለታቸው እጅግ አስከፍቶ ነበርና ይህን አጋጣሚ ንቁ ሚዲያ ከሪሊዚንግ ዴዩ ከመጀመሪያውም ቀን ጀምሮ አብራችሁን ነበራችሁ ለእናንተ ምስጋና ማቅረብም ጭምር ስለምፈልግ ይህን አጋጣሚም ስለሰጣችሁኝ እነሱን መወቅስበት እጅግ አድርጌ አብዝቼ አመሰግናችኋለሁ። ሌላ በሰፊው ወንድሜ ቴዶ አብራርቶታል። ከተናጋሪ በኋላ መናገር እጅግ ከባድ ነው እንደምታውቁትና ብዙ ልናገር አልችልም። ነገር ግን እግዚአብሔር አምላክ ይመስገን ይህን ነገር ወደ መሬት ወርዶ ልናይ ስላበቃን በማየታችንም እጅግ በጣም ደስተኞች ነን። ዛሬ ገና ተዋህዶ ኤክስፖ ብለናል፣ ነገ ትንሳኤ ተዋህዶ ኤክስፖ ይያልን እንደምንቀጥል ተስፋ አደርጋለሁ። የተዘጉ በሮች እንደሚከፈቱ ተስፋ አደርጋለሁ። ከዚህ በኋላ ማንቀላፋት ይበቃናል። ነጋዴዎች ልትነቁ ይገባችኋል። እጅ ለእጅ ልንያዝ፣ አብረን ልናድግ፣ ቤተክርስቲያናችንን ልንደግፍ ይገባናል። በንግድ ተሰስሩ እጅ ለእጅ ልንያዝ ይገባናል እላለሁ። ይህን እድል ስለሰጣችሁኝ ንቆዎች ድጋሚ እጅግ አብዝቼ አመሰግናለሁ። ስሜ ኤልሳቤጥ ያለው ይባላል። የምንገኘው ጥምቀትን በማክበር የሚታወቀው በታላቁ ቦታ በጃልሜዳ ነው የምንገኘው። እኛ ይዘን የመጣ ነው የፋስት ፉድ እና ትኩስ መጠጦችን ይዘን የገባ ነው። በጣም ደስተኛ ነኝ። ገና ስሰማው ጀምሮ በጣም ደስተኛ ነኝ። ምክንያቱም እንደዚህ አይነት ነገር አልተለመደም። ቤተክርስቲያንም ልጆቿን የተዋህዶ ልጆችን በጣም በዚህ ድጋፍ እያደረገች ነው እና በጣም ደስተኛ ነኝ። ቤተክርስቲያንም በጣም ነው የምናመሰግነው ይህን ፕሮግራም ስላዘጋጀችልን። እንግዲህ አሁን ተጀምሯል። ከዚህ በኋላም ያሉን በዓላቶች ላይ ይቀጥላል ብዬ አስባለሁ። ለእኛም ለተዋህዶ ልጆችም ሌላ ማይሆን ቦታ ከምናሳልፍ እዚህ ትልቅ መርሐ ግብርም ተዘጋጅቷል። ለ17 ቀን እዚህ መተን ጉባኤው ላይ ታድመን መዝሙርን ሰምተን መንፈሳዊ የሆነ ነገር አሳልፈን ወደ ቤታችን ተባርከን የምንሄድበት አይነት ነው። ሌላ ማስተላለፍ የምፈልገው ገነተ ኢየሱስ ገነተ ማርያም ፈረንሳይ ለጋሲዮን 41 ኢየሱስ ዘንድሮ ጥር 6 ላይ 100ኛ አመቱን ያከብራል። ሁላችሁም መታችሁ እዛ ባለ ተሳታፊ እንድትሆኑ እንጋብዛለን። እሺ፣ ስሜ አስናቀች ይባላለሁ። እሺ፣ እኛ እየሰራን ያለነው በአሁን ሰዓት ምግብ ነው፣ በምግብ ዝግጅት ነው። እና እህታችን ፋንቱ ወልዴ ማለት ነው ረጅም አመት በዚህ አገልግሎት በአሜሪካ ትታወቃለች። አሁን ደግሞ እንደ እግዚአብሔር ፍቃድ አገሯ ላይ ገብታ ይህን ስራ እየሰራች ነው ያለች። እኛም አሁን ይህን ነገር በሰፊው ለማገልገል አስበን ጀምረነዋል፣ እንቀጥላለን እና ካልሆነ ቦታ ከመዋል ብለን እግዚአብሔር በፈቀደ መልኩ በእግዚአብሔር ቸርነት ይህን ስራ እየሰራን ያለ ነው። ቀጣይም ባሉት ነገሮች ሁሉ ለመስራት ፍቃደኞች ነን። በዚህ እድል ላይ በመሳተፌ ደስተኛ ነኝ። እግዚአብሔር አምላክ እንደኔ ያሉ እህትና ወንድሞቼ ደግሞ ካልሆነ ቦታ ከሚውሉ በተቀደሰ ስፍራ ላይ ውለው እግዚአብሔርን እያመሰገኑና እግዚአብሔርን እያገለገሉ ቢውሉ ደስ ይለኛል። እና እግዚአብሔር ለሁሉም ልቦና ይስጣል። ስሜ ቤተልሔም ከበደ ይባላል። በእኛ በኩል ልንሰራ ያሰብነው ስራ የምግብ ነው።
ለየት ማለቱ ደስ ይላል ኦርቶዶክስ ቤተክርስቲያናችን ወጣቱን ከ ጭፈራ ቤት ከተለያዩ ቦታ ከተለያዩ ሱሶች እዚህ ቦታ ላይ ሰብስባ ስለምታውቆየው በጣም ደስ የሚል ነው የተዘጋጀው ለመጀመሪያ ጊዜ ነው ወጣቱም ህዝቡም እንደሚመጣ ተስፋ እናደርጋለን ወደዚህ ቦታ ሁላችሁም እየመጣችሁ እንድትማሩ የእግዚአብሔርን ቃል እንድታውቁ እንላለን እጅግ ጥሩ ሁኔታ ብለን አቀባበል እንደዚህ እናደርግላችኋለን ጥሩ አቀባበል እናደርግላችኋለንና ወደዚህ መጣችሁ ተጋበዙ ብለና ስሜ ትግስት ባላለኝ ያውኛ እንግዲህ መጀመሪያ ክርስቲያኖችን ማግኘት ነው የኔ ፍላጎት ክርስቲያኖች ከክርስቲያኖች ጋር መሆን ነው አላማውም በጣም ደስ ይላል ማለት በጉጉት ነው ስጠብቅ የነበረው ከመጀመሪያው ጀምሮ ሁለተኛ የራሳችን የሆነ ነገር እኛ ብዙ ጊዜ በሌላ ሀገር ልብስ ነው የምንታወቀውና የራሳችን የሆነውን ነገር ሁልጊዜ እየለበስን እንዲለመድ በማድረግ እንደዚሁም መንፈሳዊ ስሎችም ዓለማዊ ስሎችም በዚህ ተሳሉና እንደዚሁም ፕሪንት የተደረጉ ስሎች ግን እኛንም ይገልጽ ነገር ማቅረብ ነው ዋናው ግን ዓላማው ጥሩ ስለሆነ ለዓላማው ተሳታፊ ለመሆን በመጀመሪያ ደረጃ ይመጣል እንግዲህ ሌሎች ሰዎች ያው ኢትዮጵያዊ እንደመሆናችን መጠን ሀበሻ ልብስ ማንኛውም ሃይማኖት ተከታይ የሆኑ ሰዎች መልበስ ይችላሉ ሃይማኖታዊ ስሎች አሉ ሃይማኖታዊ ስሎች አናስገድድም ሃይማኖታዊ ስሎች ካልገዛችሁ እኛ ጋር እንዳትመጡ አንልም ሁሉንም በፍቅር እንቀበላለን ያለንን ጌጣጌጦች እኛ ኢትዮጵያውያንነት የሚገልጽ ጌጣጌጦች አሉ ስጦታዎች ስላሉ እነሱን መተው ወይ ገና የገና ባል ሊገልጽ የሚችል ነገር ገና እየጀመርን ስለሆነ በኋላ ግን በደንብ እናሳያችሁ ይሆናልና ኢትዮጵያዊነትን ወይ ደግሞ ማንነትን ሊገልጽ የሚችሉ ቃዎች ስላሉ ማንኛውም ሃይማኖት ተከታይ መጥቶ እነዛን ነገሮች መገበት ይችላል እኛ ለዛ ለሁሉም ለሚሆን ነገር ነው ያዘጋጀነው ከመንፈሳዊ ነገሮች ውጪ ማለት ነው እነት ለመናገር አሁን እንግዲህ እንደ ክርስትና ስናስብ እርስ በርስ بنሰራራ አላለሁ እርስ በርስ بنሰራራ ስለ እንዴት ነው እኛ بنዋደድ ክርስቲያኖች የሆነት ተዋደን ልክ ብዙ ትንሽ ሆነ ይደከሙ ለዚህ ዓላማ ብዙ ክርስቲያኖች ኑሮ ግን ትንሽ ሰው ስለሆነ ይደከሙ ብዙ ሆነ ተዋደን እና እርስ በርስ ህይወት ኑሮን ክርስቲያኖችን እንደ ክርስቲያን የምንኖርበት ነገር ስለሆነ بنቀጥል የተሻለ ነገ የተሻለ እንዲሆን ወይ ደግሞ ነገ የተሻለ ሆነን ክርስቲናን መስበክ የምንችል ለምሳሌ ገና ሲመጣ ሳይሆን ወይ ተንሳይ ሲመጣ ሳይሆን ሁልጊዜ ግን ክርስቲያን እንደመሆናችን መጠን ሁልጊዜ ክርስቲናን የሰበክን ብንኖር ብዬ አምናለሁ መጨረሻ ለምት ሰዎች ምለው እንግዲህ ያው ለኛ ስለሆነ የተደገሰውን ድግስ መታችሁ ተካፈሉላለሁ ስሜ መቅደስ በቀለ ባላለሁ የመጣሁት ከሾላ ቀጠል ተራ ነው እኔ እንኳን ለመስራት ያሰብኩት ስራ ምሰራው ስራ ነው ግን ኢትዮጵያ ኦርቶዶክስ ተዋህዶ ያዘጋጀችልኝን እድሉን ልጠቀም ብዬ ቦታ የሚለኝ እናቴን አስቀምጬ ወደዚህ መጥቻለሁ ወደዚህ መጣሁት ለምንድነው አጣኖቼን በተመቻቸልኝ ቦታ ላይ ለማስተዋወቅ ስለምፈልግ እንደጋ ደግሞ ማደግም አለብኝ መለወጥ አለብኝ ብዬ ስለማሰብ በኢትዮጵያ ኦርቶዶክስ ተዋህዶ ባዘጋጀችልኝ ኤግዚቢሽን ላይ ተሳትፌ መጥቻለሁ እንዲሁም የሚያውቁ ብዙ ደንበኞች ያሉ መተበዚ ቢሳተፉ ደስ ይለኛል እነሱን መጋበዝ ፈልጋለሁ እኔ የተሰማኝ ነገር በጣም ደስታን የተሰማኝ ምክንያቱም የኢትዮጵያ ኦርቶዶክስ ተዋህዶ ብዙ ነገር መስራት ስችል ያልሰራችሁ ስራ አለ በዚህ መምጣቷ ደግሞ በጣም ደስተኛ ነኝ ምክንያቱም ከዚህ በፊት እኛ መናቀው በጭፈራ በዘፈን በዳንኪራን መናቀው አሁን ደግሞ በመንፈሳዊ ትምህርት እየተማረን የጌታችን ኢየሱስ ክርስቶስ ቃሉን እየሰማን የመወለዱን ትንሳኤ በቤቱ ማድረጋችን በጣም ደስ ነው ያለኝ በጣም እናመሰግናለን ይሄን እድል ስላገኘው ራሱ ለዘጋጁልን ሰዎች በጣም አመሰግናለሁ ከዚህ በላይ መስራት አለብን ብዬ ነው ማሰበው ከዚህ በለጠ እንሰራለን ብዬ ተስፋ አረጋለሁ አመሰግናለሁ እኔ ያቀረብኩት ለመመናል የዋንዛ ሰሮች ናቸው እነዚህ እንደምታያቸው ሙሉ የጠረጴዛ ስራ እነዚህም እንደዛው ነው ሌላ ደግሞ በተጨማሪ ለቤተክርስቲያን የሚሆኑ የደረጃ ስራዎች አሉ እንዲሁም ሶፋዎችን በተጨማሪ እንሰራለን አራሻችን ደግሞ ዓለም ባንክ ወደ አየር ጤና መንገድ የሚወስደው ጋር ሊዲያ እሱ ጋር በጣም ትልቅ ደስታ ነው ያገኘነው እንደዚህ አይነት ነገር አጠን ነበር እና ይሄን ነገር ደግሞ ስንሰማ ወዲያው ነበር ደውለን ቦታ ለሚያዝ የሞከርነው ለሌላ ሰውም ተናግረናል እንዲይዙ እና ሁላችንም በቤተሰብ ነው እና ሁሉም ደስተኛ ነበር
سمي سبل بالله يبتام تلك دستاني تسمعي عندنا قاري بتشاسة عند بيت كريستيان الجنة بتام كفتين دستاني تسمعي إيطاليا يو يعرس قدا جاموش لبالة الباسات مميون يزيدو تشم يوندو تشم جاموش نيزك الجنة أي كتلة من اللونيا ولا عند بيت كريستيان أنت عند أرثوذكس من التكتين نتاجن أي كتلة من اللونا كتلو بيا بالة توي نجار بيزك أجساو وده متد بيت وده كفر بيت كم مهيد إخزابيرن مكالي يسمعي مفلقون نجار زوا جينتو سلميهد ولما نتاتشن متناكر تلك أستوى زادر كتالبي يسوالي يبلت يورتودوكس من التكتاي متوه النجار بيتادم بتام يتكام بتالبي يسوالي لا سكيم لمن فسوا هو تاتشن أكامي نجار ناجين يعلم بيسوالي كل أشوم يورتودوكس من التكتاي ميري لام من التكتاي متاتشوين بازار بتقوين ولا بتام دسيلنا سمي على مدرسة ماسو يبالال إنيا ياو عندنيا يمتانا هيمانو تاتشن لما دقفناو إيه يمجم مرأس لهونا بهيمانو تاتشن تدرقو يمايو كي مجم مرأس رات سلهونا عندنيا دقفناو لنسات يمتانا ولتنيا دقمو ياو ينفس مي سقام سرانو من سرو يسقا سراتشن من دنو سرطان بناترف بلن تامزقبان انجدي شايبونا منامنا من سرونيا ከዛ ሲቀጥል ደግሞ ያው መራሃ ግብሮች አሉ እነሱንም ለመሳተፍ ያው የሃይማኖቱም ድጋፍ አንደኛ ነው በጣም ነው ደስ ያለኝ አንደኛ ነኝ ሰፈሬ ነው ሁለተኛ ደግሞ በሃይማኖቴ እንደ አይነት ነገር ተደርጎ ስለማያውቅ በመሳተፌ በጣም ደስ ብሎኛል ሰከንዶች ደቂቃዎችን እየወለዱ ደቂቃዎች ደግሞ በሰዓታት እየተተካኩ ቀናቶችን ወለዱ ታዲያ ቀናቶች ደግሞ ሳምንታትን ሳምንታት ወራትን ወራቶች ደግሞ በአመታት እየተተካኩ ይሄው አንድ ቀን የቀረው ጉባኤ ዛሬ መጨረሻው ቀን ደረስኩ ታዳ ሰላምቴን አልዘነጋውትም ወንድማችሁ ወዳጃችሁ ብሩክ ባላለሁ በአብሮነት የምናርግበት ጊዜው አሁን ነው ብለን ዛሬ ላይ ደርሰናል ይሄን አሳየን ለአባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን በዚህ በተዋህዶ ኤክስፖ ትልቁን ድርሻ የሚወጡት የማርኮናል ኢቨንት ኦርጋናይዘር ጳግሜን አስጎብኚ ከማህበራት ህብረት ከጠቅላይ ቤተ ክህነት ጋር በመተባበር ነው ታዳ ልብን ደስ የሚያሰኘው መንፈስን የሚያስደስተው ነገር ደግሞ በዚህ በተዋህዶ ኤክስፖ ላይ ከ300 በላይ የሚሆኑ የሥራ አጥ ወጣቶች ይታሰባሉ እዚህ የሥራ ድል ይፈጠርላቸዋል አረጋውያን ቋሪ ጧሪ ቀባሪ ላጡ እናቶች አባቶች እህቶች ወንድሞችም ደግሞ በዚህ ይታሰባሉ ከዚህ በላይ የሚያስደስት ከዚህ በላይ መንፈስን የሚያስደስት የሚያረካ ነገር ኬት ይመጣል ታዳ አሁንም 1000 ነጋዴዎች የሚሳተፉበት ነገር ግን ሚሊዮኖች የሚጎበዩት ታላላቅ 17 ጉባኤዎችን የምንካፈልበት የምንዘምርበት እግዚአብሔርን የምናመሰግንበት ጻድቃን ሰማዕታትን እናታችን ወላዲተ አምላክን የምንጠራበት የምናመሰግንበት ይህ ጉባኤ ዛሬ ተከፍቷል አንቺስ አንተስ እናንተስ ታዳ ነጋዴዎች አምራቾች አከፋፋዮች አሁንም ያለን ቀሪ ቦታ እጅግ በጣም ማርያምን ማለት ካለብኝ ለማለላችሁ ማርያምን በጣም ትንሽ ነውና ሁላችሁም መጣችሁ እዚህ እንድትመዘገቡ ስንል እንደ ትላንትናው ዛሬ ምናሳስባችኋለን ይህ ያስደስታል ምክንያቱም ኦርቶዶክሳዊ የሆነ ከዚህ በኋላ ተብላው ብሬን ይያል አይጽፍርም በዚህ ጉባኤ ግን ተገኝቶ ሸምቶ እግዚአብሔርን ያመሰግናል ከዚህ በላይ የሚያስደስት ነገርስ ምን አለ እንግዲህ እግዚአብሔር ይመስገን ይሄንን ስራ እንድንሰራ ያስገደደን የተቋማት የሰዎች ጭቅጭቅ ወይንም ደግሞ እንደዚህ ስራ ስሩ ማለት አይደለም ትልቁ አላማው ነው እስከዛሬ በቲክቶክ መንደርም በተለያዩ ማህበራዊ ሚዲያ ላይ እንደመጠቀማችን ሰዎችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአላቶቿ እየተጠበቁ አይጨፈሩ አይዘሙቱ አይጠጡ ይያልን ነበር ነገር ግን ዘምሩ በዚህ ጉባኤ ተካፈሉ ምንልበት ግን መድረክ አልነበረም ይህ ደግሞ አሁን በዚህ በተዋህዶ ኤክስፖ ሰዎች እንዳይጨፍሩ ግን እንዲዘምሩ የሚያደርግ ትልቁ ሜዳችን ነው በያምናለውና አንዱ እንድንሰራ ካስገደደን ሐሳብ ደግሞ ይሄ ነው ትልቁ ነገር ማለት ነው በተለይ በዚህ ቦታዎች ላይ ኦርቶዶክሳዊም ሲመጣ የትኛውም የሃይማኖቱ ተከታይ ሲመጣ የመጀመሪያው ግብይቱን ይፈጽማል ዶሮ ከገዛ ዘይት ይመረቃል ይያልን አይደለም እንጠራው ዶሮ ከገዛ ዘይት ከገዛ ጉባኤዎች ይመረቃሉ በዚህ ጉባኤዎች ላይ ደግሞ ታላላቅ መንፈሳዊ 17 ቀን ጉባኤዎች አሉ እነ መምህር ኢዮብ ይመኑ
በጣም የምንወዳቸው እና መምህር ኤርሚያስ ሊቃውንተ ቤተክርስቲያን ጳጳሳት እንዲሁም መምህራነ ወንጌል ሰባኪያን ዘማሪያን ይገኛሉና በጣም ባጭር ሰዓት ውስጥ እንደ ሌላው ጉባኤ አልተንዛዛ ከአንድ ሰዓት ተኩል እስከ 2 ሰዓት የሚሆን ተላላ ጉባኤ 17 ቀን ይደረጋልና በዚህ ጉባኤ ደግሞ ሰዎች ነው ምናተርፈው ብዬ ነው ማምነው። ከሰይጣን በላይ ልምድን ፍራ ይባላል አበው ሲናገሩ ማለት በጣም ልምድ ክፉ ነገር ነው። አሁን እኛ ብዙዎቻችን ቅዳሴውን ልምድ አድርገናል፣ ጥሪውን ልምድ አድርገናል፣ ጉባኤዎችን ልምድ አድርገናቸዋል፣ ዘማሪዎችን ልምድ አድርገናቸዋል። አንድ በኢትዮጵያ ኦርቶዶክስ ተዋህዶ ከሚሰጡ ትልቅ መርሃ ግብሮች ጉባኤ አንዱ ነው። በተለያዩ አዳራሾችም ቢሆኑ መንፈሳዊ ፕሮግራሞች ማለት ነው። እነዚህ ነገሮች ሲጠሩ ቀጥተኛ ተሳታፊ የማንሆንበት ነገር አንዱ ልምዳችን ነው ማለት ነው። ከሰይጣኑ በላይ ልምድ ጎርቶናል ብዬ አስባለሁ። በዚህ በተዋህዶ ኤክስፖም መጥራት ከጀመርን እንግዲህ እንዳልኩትኝ ቀናቶች በወራት ወራቶች ደግሞ በአመታት እየተተካኩ ዛሬም ደርሰናል። ዛሬም ድረስ ለጉዳዩ ቀናይ ሆኖ የተመዘገቡ የመጡ ኦርቶዶክሳውያን ግን እጅግ በጣም አናሳ ነው ከምንጠብቀው ነገር አንጻር ማለት ነው። ስለዚህ ኦርቶዶክሳዊ በኢኮኖሚ ኦርቶዶክሳዊ በተለያዩ መንፈሳዊ መርሃ ግብሮች መሳተፍ የሃይማኖቱ ግዴታም እንደሆነ ማወቅ መቻል አለበት። ሲቀጥል ደግሞ አንድ የታሪክ ድርሻም ነው ብዬ አስባለሁ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመጀመሪያው የተዋህዶ ኤክስፖ ነው እንግዲህ አሁን የተዘጋጀው ማለት ነው። ስለዚህ በዚህ ጉባኤ ላይ መሳተፍ ራሱ ነገ ለልጅ ልጆቻችን የመጀመሪያው እኮ ኦርቶዶክሳዊ ተዋህዶ ኤክስፖ ሲዘጋጅ ንግዴን ይዤ ምርቴን ይዤ ገብቻለሁ፣ በዚህ ነገር ላይ አስተዋጽኦ አድርጌያለሁ ለማለትም ደግሞ ምቹ ሜዳ ስለሆነ አሁንም እንደምታዩት ነው። አንዳንድ ድንኳኖች ባዶዎች ናቸው። ስለዚህ እርግጠኛ ሆኜ መናገር የምችለውና ልቤን የሚያሞቀው ደስታን የሚፈጥረው ነገር ደግሞ በተለያዩ ቦታዎች ላይ ገናን ምክንያት በማድረግ የሚጨፈሩ ጥሪ የሚደረጉ ነገሮች አሉ። ነገር ግን ማህበራዊ ሚዲያ ላይ እንደመጠቀማችን ፈተሽ ፈተሽ ስናደርግ ኦርቶዶክሳዊ በሙሉ ወደዚህ ቦታዎች ላይ ለመምጣት ቀናቶችን እየቆጠረ ዛሬም ላይ ደርሷልና ሲመጣ ግን የሚገዛው የሚሸምተው ነገር ሊኖር ስለሚገባ አሁንም ነጋዴዎች አትሸወዱ፣ የታሪክ ተሳታፊ እንድትሆኑ ነው ማሳሰብ የምፈልገው። እንግዲህ የመጨረሻው መልእክቴ እንግዲህ ሁላችንም ስንናፍቀው የነበረ የጃንደረባው አላፋት ዝማሬ በዚህ በጃል ሜዳ እንደሚደረግ መምህራችን እንቋችን የምንወደው የምናከብረው መምህር ዲያቆን ሄኖክ ኃይሌ ትላንትና በስቲያ ላይ የሰጡት መግለጫ ላይ አንዱ የአላፋት ዝማሬ ከሚደረግባቸው መድረኮችና ቦታዎች አንዱ ይሄ ነውና ሁሉም ኦርቶዶክሳዊ ወደዚህ ስለሚመጣ ነጋዴውም ይህንን ነገር መጠቀም አለበት ብዬ አምናለሁ። ሲመጡ የአላፋት ዝማሬ እንግዲህ አላፋት የተባለውም ራሱ እልፍ የሆኑ ሰዎች ነው የሚመጡትኝ በአንድ ላይ ነው የሚመጡት። ስለዚህ ሁሉም ሰው ሲመጣ እዚህ ጋር የሚዘጋጀውን ነገር መቋደስ መቻል አለባቸው። ስለዚህ አሁንም ነጋዴው መምጣት አለበት ብዬ አምናለሁ። እንደ የመጨረሻው መልእክት ደግሞ ማስተላለፍ የምፈልገው በአንድ ላይ ስንገመድ እንጠነክራለን። ስለዚህ እዚህ ቦታዎች ላይ መታችሁ በአንድ ላይ ተገምደን የምንጠነክርበትን መሰረት እንጣል ነው ምለው። በመቀጠል ግን ብዙዎች ሚዲያዎች ሳይመጡ በዚህ ልክ ቆራጥ ሚዲያ ሆኖ ዛሬ ንቁ ሚዲያ እዚህ ተገኝቶ ያለምንም ክፍያ ሰዎች ለሚናገሩት ቃላቶች እያንዳንዱን ሂሳብ የሚጠይቁበት በዚህ ጊዜ ላይ እዚህ ተገኝቶ የአንበሳውን ድርሻ ተወጥቶ ንቁ ሚዲያን እጅግ በጣም አድርጌ ማመስገን እፈልጋለሁ። ነገም ከነገ ወዲያም በሚደረጉ መርሃ ግብሮች ላይ የተገኛችሁ እንድትዘግቡ በዚሁ አጋጣሚ ማስተላለፍ እፈልጋለሁ። እጅግ በጣም አድርጌ አመሰግናለሁ። የተወደዳችሁ ተመልካቾቻችን ተመልሰን ተገኝተናል። እንግዲህ በዚሁ ቦታ የገና ተዋህዶ ኤክስፖ የተሰኘው መርሃ ግብር ወደ እናንተ ስናደርስ ቆይተናል። እንግዲህ በቦታው የተገኙ ነጋዴዎችንና በዚህ ቦታ ያሉትን ሰዎች እያነጋገርን ወደ እናንተ ስናደርስ የነበረው መልእክት አለ። እንግዲህ ስናሳያችሁ እንደነበረው ብዙ የእደ ጥበብ ስራዎችን እንዲሁም ደግሞ የቤተ ክርስቲያን ንዋየ ቅድሳት የሚሸጡበት እንዲሁም ደግሞ ሌላ ብዙ ፕሮግራሞች የተዘጋጁ መርሃ ግብሮች ወደ እናንተ ስናደርስ ቆይተናል። እንግዲህ በቆይታችን በጣም ደስ እንደተሰኛችሁ ተስፋ እናደርጋለን። እንግዲህ በዚሁ ቦታ ከዛሬው ቀን ጀምሮ መታችሁ የቃለ እግዚአብሔርን እየተማራችሁ ገበያ ደግሞ መገባየት ትችላላችሁ። እንግዲህ መርሃ ግብሩ ወደ እናንተ ሳደርስ የነበርኩት እኔ ዲያቆን ሙላት እንዳለው ከሙሉ የስቱዲዮ ባለሙያዎች ጋር ነው። ከቀሪዎቹ የንቁ ሚዲያ መርሃ ግብሮቻችን ጋር ቆይታ አድርጉ እያልኩ እኔ ከወዲሁ ተሰናበትኩ። ሰላም ሁኑ።